አመሰግናለሁ የሽዋና ሶዶ ቀደም ሲል እናንተም እንዳነሳችሁት የተለያዩ የአፍሪካ ሀገራት የውጭ ጉዳይ ሚኒስትሮችና የተለያዩ ሀገራት አምባሳደሮች በኢፌድሪ ጠቅላይ ሚኒስትር አብይ አህመድ የካቲት 3 ቀን 2016 ዓ.ም በይፋ ተመርቆ የተከፈተውን የአድዋ ድል መታሰቢያ ሙዚየም የጎበኙ ነው የሚገኙት። በዚህ መርሃ ግብር ላይ እንግዲህ የኢፌድሪ የውጭ ጉዳይ ሚኒስትር አምባሳደር አምባሳደር ታዬ አቅጸ ስላሴ እንዲሁም ደግሞ የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፈኪ መሐመድ እንዲሁም ደግሞ የተለያዩ ሀገራት አምባሳደሮች፣ የሃይማኖት አባቶች፣ የመንግስት ከፍተኛ የስራ ኃላፊዎች ተገኝተዋል። በዚህ መርሃ ግብር ላይ እንግዲህ ለተገኙ ታዳሚያን በተለያዩ የሀገር ውስጥና የውጭ ቋንቋዎች ገለጻ ተደርጓል። በዚህ መርሃ ግብር ላይ ያነጋገርናቸው አንዳንድ የአፍሪካ ሀገራት የውጭ ጉዳይ ሚኒስትሮች በዚህ በአድዋን በተለያዩ በጽሁፍ እንዲሁም ደግሞ በተለያዩ መንገዶች ከሚያውቁት ባለፈ በዚህ በተደረገላቸው ገለጻና ሙዚየሙ ተገኝተው በመጎብኘታቸው ተጨማሪ እውቀትን ያገኙ መሆኑን እንዲሁም ደግሞ ገልጸዋል። ከዚህ በተጨማሪ ደግሞ የተለያዩ ሀገራት አምባሳደሮችም በዚህ ተገኝተው ነው የነበሩት። በሙዚየሙ ቀደም ሲል እንደነሳሁት በተለያዩ ቋንቋዎች በተለያዩ ቡድኖች ተከፍለው ነው ገለጻ የተደረገላቸው። በዚሁ ጊዜ የተለያዩ ሀገራት የአፍሪካ የውጭ ጉዳይ ሚኒስትሮች ከአፍሪካም ተሻግሮ እንግዲህ የአድዋ ድል በመላው ዓለም የተስተጋባ ትልቅ ድል መሆኑን እንዲሁ ገልጿል። የአድዋ ድል ለኢትዮጵያውያን ብቻም ሳይሆን እንግዲህ ለጥቁር ሕዝቦች የትግል አርማ እንደዚሁም ደግሞ የጥቁር ሕዝቦች ትግል የመንፈስ ጥንካሬ ጭምር መሆኑን ነው የገለጹት። እዚህ ተገኝተው የአድዋ ድል መታሰቢያ ሙዚየምን በጎበኙ ጊዜም ይህንኑ መረዳታቸውን ነው የገለጹት። ከዚህ ባለፈ ደግሞ በተለይም የአፍሪካ ህብረት መቀመጫ በሆነችው አዲስ አበባ ድሉን የሚዘክር ሙዚየም መቀመጡ በተለይም መጪው የአፍሪካ ትውልድ እንግዲህ ለተረከበው ነጻ ሀገር ስለተከፈለው ዋጋ እንዲረዳ የሚያስችል ነው ብለዋል። የተለያዩ ሀገራት አምባሳደሮችም ደግሞ ስለ አድዋ እንዲሁም በጽሁፍ በተለያዩ ሙዚቃዎች እንዲሁም ደግሞ ፊልሞች የሚያውቁትን እዚህ መጥተው መጎብኘት እንዲሁም ደግሞ የተጨማሪ መረጃዎችን ማግኘት መቻላቸውን ነው የገለጹት። የአድዋ ድል ሙዚየም እንግዲህ በአምስት ሄክታር መሬት ላይ ያረፈ እንዲሁም ደግሞ ከምድር በታች ሁለት ደረጃዎችን ከምድር በላይ ደግሞ አምስት ወለሎች ያሉት ነው። እንደዚሁም ደግሞ በተለያዩ በሀገራችን በአራቱም አቅጣጫዎች ለዚህ ለአድዋ ጓጋ የከፈሉ ጀግኖች የተሰየሙ የተለያዩ በሮችን ያሉት ነው። እንደዚሁም ደግሞ በፓን አፍሪካኒዝም የተሰየሙ የተለያዩ መግቢያ በሮችና የመሰብሰቢያ አዳራሾችም አሉት። ይህም እንግዲህ የኢትዮጵያ ለፓን አፍሪካኒዝም እንቅስቃሴ እንዲጎለበት እንዲያድግ ያላትን ጽኑ ፍላጎት የሚያሳይ ነው። ይህንኑ ደግሞ በሚያስመሰክር መልኩ በተለያዩ የመግቢያ በሮችና የመሰብሰቢያ አዳራሾች ላይ እንዲሁ ተሰይሟል ማለት ነው። አሁንም የጉብኝት መርሃ ግብሩ እየተካሄደ ነው የሚገኘው። በመጀመሪያው የመርሃ ግብሩ ምዕራፍ እንግዲህ ኢትዮጵያ የተለያዩ ሀገራት አምባሳደሮች ናቸው ጉብኝት ያደረጉት። በመቀጠል የአፍሪካ ሀገራት የውጭ ጉዳይ ሚኒስትሮች ናቸው የዚህን የአድዋ ድል መታሰቢያ ሙዚየምን እየጎበኙ የሚገኙት። መርሃ ግብሩ አሁንም እንደቀጠለ ነው ያለው። ከዚህ በመቀጠል እንግዲህ ከጉብኝት መርሃ ግብሩ በተጨማሪ የእራት ግብዣ መርሃ ግብር የሚደረግ ነው የሚሆነው። ተጨማሪ መረጃዎችን ደግሞ በነገው በተለያዩ ሰዓቶች ባሉን የፋና ዜናዎች ላይ ለተመልካቾቻችን የምናደርስ ነው የሚሆነው። ሶዶና የሸዋ በእኔ በኩል አሁን ያለው መረጃ ይህንን ይመስላል።